እንዴት ሰነበታችሁሳ? በፍጥነት ሚሊዮነሮችን በመፍጠር ድፍን አፍሪካን ቀድመን ምናምን ነገር ተባለ አይደል? ይሁና ከእንግዲህ ምን ይደረግ? ነገርየውማ ከ31 ዓመት በኋላ ሲባል እንደከረመው ይሄም ማስፈንደቁ ትንሽ ግራም ያጋባ ነው አለ አይደል? በብዙ 10 ሚሊዮኖች የሚቆጠሩ ያጡ የነጡ ሰዎች በሞሉባት ሀገር ሽቅብ ከመውጣት ቁልቁል መውረድ እጅግ በጣም በቀለለበት ዘመን 2700 ሚሊዮነር አለ ተብሎ ዓለም ድንቃ ድንቅ መዝገብ ላይ አሰፈሩን አይነት ነገር ቀሽም ነው። እውነት ቀሽም ነው በጣም። እና አላችሁ እንግዲህ ጨዋታም አይደል? ሁሉም ነገር ከገንዘብ ጋር ይሆንላችሁ ነው። ፈራንካ ከኦክሲጅንም በበለጠ ለህይወት አስፈላጊ የሆነበት ሀገር ይሆንላችሁ ነው። ያለ ፈራንካ የሚሆን ነገር እየጠፋ ነው። እመኑኝ እኔም ብለው ለነፍስ ይሆነኛል ምናምን ተብሎ የሚሰራ ነገር ጠፋ ማለት ነው። ምን ይመስለኛል መሰላችሁ? ነፍሳችንን ሉሲፈር በወለደ አገድ ያዘብን አይነት ነገር ነው የሚመስለኝ። ልክ ነዋ። ከላይ እስከታች ነገር ስራችን ከሉሲፈር ጋር ውል ባፈርስ ያፍርሰኝ አይነት ነገር የተፈራረምን ያስመስልብናል። እናማ ዘንድሮ የ64000 ብሩ ጥያቄ አለ አይደል? ምን ያህል ያውቃል ሳይሆን ምን ያህል አለው ነው። ጠቅላላ ከቤተሰቡ ጀምሮ የግንኙነት ሁሉ ማስተሳሰሪያ ክሮች 3 ብቻ ሆነዋል። ገንዘብ፣ ገንዘብና ገንዘብ ብቻ። ስለ ገንዘብ ፍቅራችን ካነሳን አይቀር ይቺን ስሙኝ እስቲ። ሶየው አንድ ሁለት ለማለት ቡና ቤት ሲገባ አንድ ጓደኛው ብቻው መጠጥ ይዞ ቆዝሞ ያገኘዋል። ፊት በጣም ነው የተለዋወጠው። ምን ሆነሃል ሲል ይጠይቀዋል። እናቴ ሰኔ ላይ ሞተች ይላል ሶየው። ለሐዘኔ ጊዜ እንዲሆነኝና እሷንም እንዳስታውስበት የሆነ በቃ 10000 ዶላር ትታለኝ ነበር። አሳዛኝ ነገር ነው። ሐምሌ ላይ ደግሞ ሲል ጓደኛው ቀጠለ አባቴ አረፈ። ሆኖም እሱም የሆነ 50000 ዶላር ትቶልኝ ነው ያለፈው። በሁለት ወር ሁለት ወላጆችን ማጣት በጣም ከባድ ነው። ብትቆዝምም አይገርምም። ያለፈው ወር ደግሞ አክስቴ አረፈች። እሷም የሆነ አንድ 15000 ዶላር ትታልኝ ነበር። ኦ 3 የቅርብ ዘመዶች በሶስት ወር በጣም ያሳዝናል። ይሄን ጊዜ ሰውዬው ሆዬ ምን አለ መሰላችሁ? በዚህ ወር ግን ድርቅ ብሏል። አንድ እንኳን የሚሞት የቅርብ ዘመድ ልጣ? ይኸውላችሁ ዘመናችን እንዲህ የሚሞት የቅርብ ዘመድ ልጣ አይነት ሊሆን እየተቃረበ ነው። የሁሉም ነገር አልፋና ኦሜጋ ገንዘብ እየሆነ መጥቷል። ሁሉም ነገር ከሌለ የለህም እየሆነ ነው። ሁሉም ነገር ደግሞ ገንዘብ ካለ በሰማይ መንገድ አለ ሆኗላ። እናላችሁ ታዲያ ስንት ሚሊዮነሮች እንደተፈጠሩ ከምናውቅ ይልቅ ስንቶች ከታች ወደ ላይ ወጡ የሚለውን መስማት እንፈልጋለን። እንዲህ በቀላሉ ሚሊዮነር ለመሆን የሚችሉ ካሉ አለ አይደል? ምን ነው በቀን ሁለቴ ለመብላት በአመት አንድ ጨርቅ ለመለወጥ የሚታትሩት እንዳቃታቸው ምክንያቶቹን ቢነግሩን እንመርጣለን። እንንተና ጨዋታን ጨዋታ ያነሳው ይለ በቀየሉ ለተሪ ትኬት እየሸወዳችሁ እሰይ እሰይ እግዚአብሔር ይስጥሽ እንዳላላችሁ ነገርየው አንደኛውን የቦረና ሰንጋዋ ጋር ሆኖላችሁ አረፈ አይደል? የፕራይቬታይዜሽን ማመልከቻ ያስገባ ነው የሚመስለው ያልከው ወዳጄ ፎር ላውዚ 5 ሚኒትስ ካለው ፈረንጅ ጋር ተገናኝታችሁ ታውቃላችሁ እንዴ? አይ ራሱ 5 የተባለው የፊልም ያ ጊዜ አረዘመም ወይ ብዬ ነው። ሆሆ እና ታዲያ ሚሊዮነሮችን በብዛት በማፍራት አፍሪካን ቀደማችሁ የሚሉት አጥኞች ስኮች ኦን ዘ ሮክ እየገለበጡ እንዴት እንደሚሳለቁብን አይታያችሁም? የፈረደበት ፌስቡክ ምናምን ገብታችሁ ስለኛና ሀገራችን የሚቀልሉትን ቀልዶች ብታዩ የምር ፈረንጆች ስለኛ የሚያስቡት ይገባችሁ ነበር። እናማ ወደ ላይ የወጡትን 1400ዎቹን ብቻ ሳይሆን ወደ ታች እየወረድን ያለነውን በርካታ ሚሊዮኖች ቁጥር ቢነግሩን አሪፍ ነበር። እግረ መንገዴ ነች እንቀል ብጤ ስሙኝማ። ሶየው 7 ልጆች አሉት። በዚህም በጣም ከመኩራቱ የተነሳ
ሚስቱን ሰው በተሰበሰበበት ቦታ እንኳን ሳይቀር የሰባት ልጆቼ እናት እያለ ይጥራት ጀመር። እሷ ደግሞ አጠራሩ ስላልተመቻት ብትቃወመውም ሊተዋት አልቻለም። ታዲያ አላችሁ አንድ ቀን ምሽት ድግስ ተጠርተው አብሮ ሄዳሉ። አንድ ሰዓት ያህል ከቆዩ በኋላ ሰውየውም ደክሞት ወደ ቤት መመለስ ይፈልጋል እና ቤት ውስጥ ያለው ሰው ሁሉ እየሰማ ጮክ ብሎ የሰባት ልጆች እናት ቤታችንን እንሂድ ይላል። የትኛውን ነገር የት ቦታ መናገርና አለመናገር እንዳለባችሁ ከማያውቁ ሰዎች ይሰውራችሁማ። ታዲያ አላችሁ የበሸቀችው ሚስቶዬ በበኩላ ጮክ ብላ ሰው ሁሉ እየሰማ ምን ብትለው ጥሩ ነው? እሺ የአራት ልጆች አባት አሳ ጉርጓሪ ይላችኋል። እዚህ አይነቱ ነው። አሃ የማይመለከተውን ሶስቱ ልጆች መጨመር የለበትማ። ስሙኝማ በሽወዳ የተወለዱ ልጆች ቁርጥ አባታቸውን ይመስላሉ የሚባለው እውነት ነው እንዴ? መልሱ ለእናንተ። አይ አንዳንድ ወዳጆችን የሚመስሉና ሚስቶቻቸውን የማይመለከቱ ልጆች ያየው ስለመሰለኝ ነው። ታዲያ የገንዘብ ፍቅራችን አለ አይደል? የሚሞት የቅርብ ዘመድ ልጣ አይነት እየሆነ ወዳጅነት ሁሉ ዋናው ክራይቴሪያ ጥቅም እየሆነ ነው። በአንድ ሲኒሻይና በአንድ ያደረ ቦምቦሊኖ ከተማውን ሲያዞር የሚውል ወዳጅ አለ አይደል? ድሮ ቀርቷል። ጓደኝነት ማለት ምንቸታብሽ በአንድ ጭልፋ ሁለትና ሶስት ቦታ አውጥቶ ተካፍሎ መብላት ነበር። ዘንድሮ ጓደኝነት ማለት የምንቸታብሽ ስዕል ሼር መደራረግ እየሆነ ይመስላል። ስሚ ሼር ያደረግኩትን የምንቸታብሽ ስዕል አየሻት? አይነት ነገር እንትና ስማኝማ፣ ምን የመሰለች በቅቤ ያበደች ሽሮ አለች። ፌስቡክ ገጽ ላይ ፖስት አድርጌያለሁ፣ ተዝናናባት። ዘንድሮ በሰንበት ሙዝና ብርቱካን ይዞ ሄዶ ያክስትን ልጅ ላይክ ከማድረግ ኮምፒውተር ፊት ተቀምጦ የጄሎን ፌስቡክ ገጽ ላይክ ማድረግ የስልጣኔ ጣሪያን ቀደል ለመውጣት ስለመድረሳችን ማሳያ ሆኗል። ገንዘብ ቸግሮኝ ነው 100 ብር ታበድረኛለህ ብሎ ጥያቄ አለ አይደል? ገና ኤንጂ ያልተቋቋመለት ጎጂ ልማድ ሆኗል። እናማ የሚሞት የቅርብ ዘመድ ልጣ አይነት ነገር ምን ያህል እንደተጠናወተን የሚያሳብቅብን ከ80 ምናምን ሚሊዮን ህዝብ መሃል 3000 የማይሞሉ ሚሊዮነሮች አሉ ተብሎ መታሰቢያ ቀን ይሰየምላቸው አይነት ትርጉም ሊሰጡ የተቃረቡ ዘገባዎች ቀሽም ናቸው። የእውነት በጣም ቀሽም። አንዳንዴ ምን እላለሁ መሰላችሁ? ይህ ሁሉ ማኅበራዊ ችግር እያለ በብዙ ነገር መንገድ ስተን እየሄድን እያለ ምን ነው እኛ የጨነቀንን ያህል ቦሶቻችንን አይኮነሰራቸውም? ልክ ነዋ። ምን ነው ሰዋችን ገረጣ ምናምን የሚሉ ሐሳቦች አይገባቸውም ምሳ። በዛ ስሞን ከብዙ ዓመታት በኋላ አገር ቤት ብቅ ያለች ዲያስፖራ ምን አለች መሰላችሁ? እንዴ እዚህ አገር ሰው ጧት ፊቱን ታጥቦ የሚያደርገው በወፍጮ ቤት ጆንያ ነው እንዴ? ይህን ያህል ተነስንሶብናል ነው የሚላችሁ። የሚሞት የቅርብ ዘመድ ልጣ ከሚል አይነት ገንዘብ ወዳድነት አንድዬ ይሰውረን። ደህና ሰንብቱልኝ። አጉል ነው አጉል ነው አጉል ነው አጉል ነው። አጉል ነው አጉል ነው
አጉል ነው አጉል ነው አጉል ነው I will know.